السلام عليكم ورحمة الله وبركاته ودوتي يلينا وشولي ليش كان عدس كنا سبسكرايب بمارك بيت سبي هنو زاري كفاطمة قجامي وبيت ناتشو انما سوق لسوق عزورة شوالا سوقو بينا شوالو يا إدلت لرفتي وتانجزيتك أرات الفيديو ونو زنافتان دمتلو ارقت عنياني بلايك جمرو እኔ ምላች ማለት ነው ግን እንዳበሻ ቲቪታሚን ለምኮ ማለት ነው አሁን አሰሪኩ እየደወለች ነው እኔ ግን ወደ ሱቅ እየወጣሁ ነው ምን ትሉኛላችሁ ማለት ነው ወደ ሱቅ እየወጣሁኝ ነው ቀይ ማላሳያል እሷ ነይ ቶሎ እያለችኝ ነው እኔ ደግሞ ሱቅ እየወጣሁኝ ነው እንግዲህ አላህ ይስጥሩ አያቸው ጓደኛዬም ልጅም አለ እና ወደ ስራ ሄንም እንዴ ግን እንዴት ነው እኔ እስማኤል ኑሪ ልጅ እኮ በኔ ቃብራሱ ቀሽት እኮ ነው والله ላዚ ቀሽታ ማለት ነው ቃይላ ሳያቸው መንገዱ ግላዚስ ነው ይሄ አባቱ ስላልሆነ መቀረጥ አይቻል አባቱ ሳይሆን አይቀርጥም ካሜራ እንዳትቀርጭኝ እያለ ነው ሰው እነዚህ ኮዘራ መግዛት ተፈልጋችሁ ደግሞ ምን ልግዛላችሁ እና ወደ ስራ በመመለሻዬ ሰዓት ማለት ነው ወደ ሱቅ ይሄድኩኝ ነው ማለት ነው ታውቁታላችሁ ግን እናንተ መንገዱ ደሞ ኮዙራት እጅ እኮ ነው የሚገርማችሁ ልጅን ጣለ ይሄ ሰውዬ አይ የሰራህን ይስጥ አባራ ተነሳን ሰው እንዳላስገባህ እንደ አንተ ሰውዬ ነይ ጓደኛ አንቺ ላስገባሽ መኮራብሽ ይሄ ሰገጤ ማለት ታዩ ሰገጤ ማለት ነው አንተ ሰገጤ ጀርባ ይታያስ ላይኩ ባይን እኮ አጣውት እኮ እንዴት አርግሽ እኔ ልጅን ማውጣት ፈልጋል እኔ ራሴ እንደውም ልቀረት ነው እናላችኋለሁኝ ካርታ ታይት መቼም ዩቲዩበር ሲባል የተረገመ ነው መረገም ነው ዩቲዩበር መሆን አንቺ እየሰተኛ ራሱ ቀረጭ ይለኛል ታኝች ራስ ማለት ነው ቀረጭ ነው የሚለኝ ወነት ነው መላገር ታየለው ግን ታየላ አሁን ምንድነው እኔ ማስተላልፈው ነገር በስ ብልግናዬ ነው አሁን እኔ ስራ በመሄጄ ሰዓት ይሻመሻር ቅጥሬ ሰትዩትን ቀጥሬ እኔ ስቆጣሁኝ ማለት ነው አሁን በዚህ አጋጣሚ ስራዬ ቢበላሽ ማለት ነው ጓደኛዬ ነው ተጠያቂ ወደ ስራ በመሄጄ ሰዓት ነይ ብላ ማለት ነው አመጣችኝ ሱቅ ቻይና ነው ሰማ መስለም ምን አስቦ ነው ይሄ መብራት እና والله ቁርጥ ቻይና ይፈጣሪ አለ ታሪ አለ እና እስቲ እንደውም ገዛው ነገር ካላሳያችኋለሁ ጋይስ ይሄኔ ማሮች እና ሴቱ እየጠበቀኝ ነው ሱቅ ወጥቻለሁ በሎና አብዱላዚ ያየውን ነገር ሁሉ ጉዙልኝ ይያራስ ቸገረም እንደምናረጋ እናቀም ጉዙልኝ አለሚ ሁሉ ምን እሽ ትበቃ ባባ ኩራ ያላ ደህና እሽ ትሪል ኩራ طيب ወይ ይወንድ ይሁን ተው ወንድ ይቆም መስሎኝ እኮ ነው የፈጣሪ ያለ ይገረም ወይ ሴቶች አልባሳት አሉ የሴቶች አረ ይሄን ነው እኮ የገዛ ነው ጋይስ ይሄን እኮ ገዝታ ነው እኔ ገዝቻለሁ ይሄን ማለት ገዝቻለሁ ሰላም አለይኩም አብዱላህ ተበስተልክ ማላብስ ሆነት ያብደ ልሳል ሆነት ለመናገር እዚህ እሽ ተብሮን ሰይ ወስ ተብሮ ባባ አይዋ ያጠይክ ለአፊያ እና እዚህ ጋር ሽርጥ አለ ሽርጥ ፈልጉ ሰዎች ያኔ ሽርጥ አልወድም ግን ተወድካላችሁ እዚህ ጋር እንዴ ግን ካረብ ሱቅ ሽርጥ አለ እንዴ እኔ ግን ሽርጥ እኮ ለብሻ አላውቅም ያኔ አጅበኛ አስላ ወንድ ዘው ሽርጥ ለብሶ ካዩ ማለት ነው ወንድ አይመስለኝም ሰው እንደ ባህሉ ነው ቁምጣ ለባሽ ትንት ይችላልላችሁ ግን አልወድም እዚህ ጋር የወንድ ልብሶች አሉ ሀ ያለ ያጂው
እዚህ ጋር ደግሞ የወንዶች ልብስ። ዋው ዋው! ዘንጡ እናንተ ወንዶች ማለት እዚህ ጋር የመጣችሁ አለ እንዴ? ሴት ራሱ አለ እና አላችኋለሁኝ። እኔ እናንተ እህት ሱቅ መጥቼ ነው አልገዛ አይደለም እኔ የመጣሁት። ትራስ ታምራለች። ለምንድን ነው ግን ከቂጧ ላይ ጠባብ ናት? እኛ እኮ ሴቶች እንደዚህ አይደለንም። ሰውየውን ራሱ ቀረጽኩት። ዘና ፈታ በሉ፣ ፈታ ዘና በሉ እስኪና ጋይስ። ይሄ መቼም ሱቅ ሲሉኝ እግሬ ንቅል አድርጌ ነው የምሄደው። ይህ ህፃን ልጆች የኔ ማሎች፣ እንደ የኔ ማሎች ጣፋጮች፣ እንደው የኔ ስኳሮች ማለት ነው። ሲያማምሩ እንደው አለ እንደኔ ማር ናቸው እነሱ። እንደ ካላስ ደሞ የነሱ ነው ማሳያችሁ። እንደው ልጅ ለመውለድ ለመፈለጋችሁ ሰዎች የኔ ወርቆች፣ የኔ ማሎች፣ እንዴች እንደ ዝም ብላ ማር ናት ማለት ነው። የኔ ማማዬዋ፣ የኔ እናት። ይሄ ደግሞ ጋይስ የሴቶች አረ ያለ ጉርድ እንዴ! እስኪ እንደ ያማረኝ ባገኝ እስኪ ልምረጥ። እኔስ ብሆን ምን ሆኔ ልብስ ይጠላብኛል እንዴ? አይ ለብሻለሁ አገር። እቺ ታምራለች ግን እውነት ለመናገር ሙምከን መሰለኝ። ኦ ማይ ጋድ ሌዘር አለ እንዴ እዚህ ጋር? ሌዘር ጃኬት በፈጣሪ ልግዛ እንዴ ጋይስ? ሌዘር እሽ ትብቃ አንተ ሀላ አን የሆነት ሌዘር ጃኬት አለ አስሌ አይመስለኝም ግን እንዴት እዚህ ሱቅ ሌዘር ይገኛል? የእውነት ላዜር አለ ባባዬ፣ ሌዘር ጃኬት ልግዛ እንዴ ጋይስ? አማማዬ ዋ እልብስ እልብስ ላላ ነነ ፍሱቅ ነነ ፍሱቅ ላ ሺፍ ሌዘር ባባ ስንት ብር ነው የሚለው? መቶ ማድሪክ ስንት እንደሚለው ባባ ሽልኩ ረሀግ ለአድሮበክ ብቻ ግን ያማ ግን አስሊ አይመስልም። ያኔ ስስ ነው ገባችሁ? አረ እኔ አሁን ሙቀት ላይ ይላላጥብኝ፣ አይነት ይላላጥብኝ። 85 ብር ነው የሚለው ግን ይላላጥብኝ። አሁን ስለማለብስ አባባ ሽልኩርት ከአድሮ በክ ሴቶቻችን እኛ ምን ለብሳ አይነት ጅንስ አያችሁት? እኔ ራሱ አለኝ ብዙ ጊዜ ለብሰዋለሁ። ተኸየሉ በስ እነት ግን ያማምራሉ። 55 ብር ዋው አባባ አንተ ሱቅ እኮ ነው ያለው ጫማ ማወልቅል ሆማማ ባባ ማግደር ለዝልክ ሸናነ በሱቅ ይለ ሸንኩርትክ ማህቡል ሸንኩርትክ ያለ አንተ ወግድ እንዳትቀረጽ ማለት ነው። በኋላ አጥፊ ቅብርጥሶ ብትም አልሰማም። ጤና ለአንቺ የሚሆኑ ጉርዶች ያቸው እዚህ ጋር ሲያማምሩ ጋይስ ይዋ ይሄዳል። ጉርድ አትገዥም እንዴ? በቁመት የሚሆን እኮ አለ። አረቦቹ ቤት ምትለብሽው ወላሂ ሽብሽቦ ጉርዶች ነው ያምረውኛል። ልብስ ፈልጊያ ታ የጉርድና ሽብልሽ አገዥ ማንች ሽብሽቦ ጉርድ መልበስ የሚፈልግ ካለ እዚህ ጋር ይህ ሀበሻ ፍስታኖች እዚህ ጋር እያቸዋቸው እኛ ሀበሾች የምንወዳቸው አይነት ፍስታኖች ተኸየሉ በስ ሲያማመሩ ማለት ነው። ግን አልፎበታል። ለብሰን ጨርሰነዋል። ሁሉም ጊዜ አለው። 80 ብር ነው ግን እቲ ሀበሻ ፍስታን ነው ዚጋ ነፍ ያለው። ለስራ አረቦቹ ቤት እንቺ ይሄንን ይሄንን አትፈልጊ ወይ? አረንጓዴ ከለር ያዥ። ይሄ ይሄም እኮ ግን ይሄ ይበላሻል። ይሄ ግን ክሎሪክስ ቢነካብሽ አይለይም። በክሎሪክስ ታጠቢዋለሽ። የሆነ ነገር ቢነካብሽ፣ ወጥ ቢነካብሽ፣ ኩርኩም ቢነካብሽ የገዛሽው አይነት ነው። ግን ይሄ ወጥ ቢነካብሽ በክሎሪክስ ይታጠባል። ገባሽ? በቀሰላ ክሎሪክስ ዝብዝፍ ክሎሪክስ ነካው ተብሎ አይበላሽም። ይሄም አለልሽ። ትራስ ታምራለች። 50 ብር ናት ግን እኮ ትድሪን ድሪን 50 ብር ናት። ጅዮ ችግር የላትም ግን ክሎሪክስ በክሎሪክስ የሚታጠብ መሆን አለበት። ያኔ ክሎሪክስ ቢነካው የሁለቱ አያጣጣም።
ጠቋሽብኝ ሰዝገ መብራት ያላማን ሽላውታል አታል ዛሬያች ጉድሽ ሚስት ታምራንቺ ያች ስንጠለጠለች እቺ ዛሬ ተሰቀለች ጫማው ለቁልኝ ታም ይባል ሱቅ መጥቶ አለ ይጠብቃል እዛ አሳሪ ይጠብቃል እስኪ ራሴን አውለቁልኝ ካለስ መወለቅ አለበት የታጣጣን ቀብለ ብሸኔ ለራሴ አንቺ ጀምሩና በቃኝ አይኔ ያለ አንቺ ታርጊ አንቺ አትፍሪም አንቺ ጉርድ ነገር ነው ፈልኩ ቆይ ሳይ ምርጭ ታይ መጆ እና ደግሞ የመኝታ ልብስ ከፈለጋችሁ እዚህ ጋር አለላችሁ ወከንዳት ገባ ወለድ ታረክ አያችሁ መኝታ ልብሶች እዚህ ጋር አሉ ከፈለጋችሁ ልጅ ከፈለጋችሁ እኔ መቅረጽ ስላለብኝ ነው እንጂ እኔ መቼም ይሄት ነው ደግብሽ ወተጅ ብትሉኝ መቼም እኔ ልብስ አልሸጥ አላደርስ ለምን ድርቅ ልጄ ኳስ እየተጫወተ ሱቅ ውስጥ ጫማውን ነካርሱን አውልቆ ይታለ ወይኔ ሴትዮቱን ጣልኳት ይሄ ኳስ እንትን እያውልቆ እየተጫወተ እኔ እስኪ አንድ ልብስ ምረጭ ተብያለሁ ልምረጥ እስኪ ማለት ነው ልምረጥ ልምረጥ ያየው ታወሩት መኪ ልጅ ሮጣ ሮጣ ማለት ነው ሻራ ለሻራ ሮጣ ሽልምራጥ እንዴ ጋይስ ላ እቺ አትፈልጋለች ውድ ናት ሰራሃተን ደግሞ ሰው ሊጋብዘኝ ብሎ እኔ እንዴት በውድ እገዛለሁ ይሄ ሄድብኛል አይሄድብኝ ምን አልገዛሁም ወለ ሀጃ ምን ልግዛ ጋይስ ልሽ ሊገፍል ነው እንዴ ሱቁ ሊዘጋ ነው ምረጭና እንውጣልን ነው አሁን እኔ ምርጣጣ ያው ምን ነው ኮቶን ነው ረፈልገሮሽ አትሆነ ረሽ ወለ ሙለክስ ትኑረ ብያለሁ በዚህ ነው ሰየደው ወይ ነራ ታምራለህ አብዱላህ ምረጭ ታንትል ጋር ቆልኝ ባራኒ እኔ አልፈልግም በቃ ለረፈልኝ አልፈልግም አብላዝ ያለው ምሻለስ ለፈና ያለው እኔ ራስ እኮ አልፈልግም ግን አላማረኝም ሐላ ያብድ ያማረኝ የለም ስለዛ ይለፈኝ ማለት ነው ይለፈኝ በኖራ ፍልቆ ተገዛለ ሰላሴ ሪያ ማሬ ለናናት እንደተደቅ አንተ የኔ አበባ አንተ የኔ ፍቅር አንተ ጣፋጭ አተል ወላሂ ዛሬ ስራችን ባልተበላሸብን አብዱላዚዝዬ እኔ ፍቅር እኔ ማርማራታ እኔ ቸኮላታ ሰማጣብ ሴቶች ሲመጡ ተገልጠው ሲመጡ አናስገባቸው ኮፒራይት ያስዙናል ሴቶቹ አላፈረም እናረጋቸው አሬ ተዴጤና ጋደኛ የጣፋችን ካሜራ ሳይ የት ገብታ ነው ጋይስ እዚህ ውስጥ ገብታ መሆን አለብ እስቲ ስፒከር ታገኘው ገዛለሁ ቆይ ሲላቆ በቃ ጣዊላ ላ ላ ሙዚክዳ ላ ያ اخي شفت كيف ما عندي صور عشان اوريك اياها عندي كانت بالبيت بس قصيره كده انت لما بتصور انت تتكلم يعني تطل صوت حطها هنا تطل صوت كبر صوتك يا زي كده ما في بس انا اني مايك زي كده انا بس حصلي اول كان موجود بس هلا الكلام مشترينها بس قصيره ما هي طويله هي هو يديك قصيره في طويل في قصير والله في يعني في متر ربع انا اشتريت ربع بس انت جالسنا هنا توصل في بعدها اطول يعني ما في زي المايك كده صح
ذاك كذا اي مايك ايوه شبكه في الجوال في ما فينا يعني اي 51 فين كبرات